ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን ዋላችሁ? አሁን ይዤላችሁ የቀረብኩት የሩዝ አትክልት ነው፣ ሩዝ በአትክልት ነው። እሱን እንዴት እንደሚሰራ አሳያችኋለሁ ማለት ነው። እንግዲህ እዚህ ጋር ቬጅቴብሎች አሉ፣ ካሮት፣ ፎሶሊያ፣ በቆሎ እና ሁሉም አለበት። ኤኒዌይስ የተከተፈ ሽንኩርት አለ፣ ነጭ ሽንኩርት አለን፣ የተቀቀለ ሩዝ አለን፣ እዚህ ጋር ዘይት አለን ማለት ነው። ስለዚህ በመጀመሪያ ጋዛችንን በመለኮስ እንጀምራለን። ከዛ መጀመሪያ የምንጨምረው ምንድን ነው? ዘይታችንን ነው። ዘይታችንን እንጨምራለን። ከዛ በመቀጠል ሽንኩርት እንጨምራለን። በመቀጠል ነጭ ሽንኩርታችንን እንጨምራለን። በመቀጠል ተመልካቾቼ ቬጅቴብላችንን እንጨምራለን። ከዚያ እርድ እንጨምራለን። እርድ እንጨምራለን። ተመልካቾቼ ተመልሰን መጥተናል ከአንድ ከሶስት ደቂቃ በኋላ። አሁን የተቀቀለውን ሩዝ እንጨምራለን ማለት ነው። ተመልካቾች እንደምታዩት ደርሷል። አሁን ከዚህ በኋላ ወደ ገበታው እንቀርባለን። ጨው ያልጨመርኩበት ምክንያት ምንድነው? ሩዙን ስቀቅል ጨው ስለጨመርኩበት ነው ማለት ነው። ተመልካቾች እንግዲህ ምግባችን ደርሷል፣ ይሄንን ይመስላል። ሰብስክራይብ ማድረግ እንዳትረሱ። አመሰግናለሁ።